ምክንያቱም ያው በተለያዩ ሚዲያዎች እንደተገለጸው የምናከብረው አርቲስት የጋሽ ሙላቱ አስታጥቄ ቦስተን የሚገኘው በርክሌ ኮሌጅ ኦፍ ሚውዚክ የክብር ዶክትሬት ሲሰጠው ነበር እና እዛ ፕሮግራም ላይ እንድገኝ ጋብዘውኝ ሄድኩት የነበረው። ያ እንግዲህ እንደምታያችሁት ፕሮግራሙንም ተሳትፌ አንታርጌ ፕሮግራም ከዛም በኋላ ግራጁዌሽን ነበረኝ። እሱን ተሳካፍዬ ወደ ሀገሬ ተመልሻለሁ። በጣም እንደውም በአሜሪካ ቆይቴ የተገረምኩበት አንዱ ነገር እሱ ነው። ምክንያቱም አሜሪካ ውስጥ ብዙ ጊዜ ሩጫ ላይ እንደሆነ ነው ህይወታቸው የምትሰማው እና እንደዚህ ጊዜ ሰጥተው የሀገራቸውን ድራማ በትኩረት ከታተሉታል የሚል ግምት አልነበረኝ። በእርግጥ እዚህም ያለው በፌስቡክ በተለያየ ድረገጾች አስተያየታቸውን የሚለግሱኝ ወዳጆች ነበሩ እና እዛ እጅ ያገኘሁት ነገር በጣም የተለየ ነው። በጣም ይገርማል። ህጻናቶቹ አዋቂዎቹም በሚሄድበት ቦታ ሁሉ ያለው ፊድባክ በጣም የሚገርም ነበር። በጣም ብዙ ይከታተለዋል። የመጀመሪያው ገመና አንድንም ገመና ሁለትንም እና ጥሩ ምላሽ ነበር ያገኘሁትኝ። በጣም ያለኝ ጊዜ ማጨር ስለነበረ እንግዲህ ያለችኝን ነገር ለማዳረስ በሚል የተለያዩ አብዛኛውም ያው የሀገርን ሰዎችም ለማግኘት ትልቁ እንዳማራጭ የምትወስደው ነገር አበሻ ቤቶች መሄድ ነው እና እዛ አካባቢዎች መሄድ ነበር። ማየት ያለብኝን እዛ አካባቢ ያሉትንም ደግሞ ቦታዎች በተወሰነ መልኩ አይቻለሁ። በጣም ነው የሚያስቀው። በእውነት መጀመሪያ ያልነበርኩም ያየሁትኝ እንድሜ ደውሎ ነገረኝ። እንደዚህ አይነት ነገር ወጥቷላለኝ ሳኩኝ። ምክንያቱም እንግዲህ ከመጣው ሳምንት አልፎኛል። ከዛ በኋላ ነው እንግዲህ ወጣው ማለት ነው። ከዛ በኋላ ነው የተለያዩ ስልኮች የተለያዩ ሰዎች ሲደርሰኝ እንደ ብዬ ደንግጬ መቆም የጀመርኩት እና እኔ አልገባኝም ሪሊ ለምን እንደዚህ አይነት መልእክቶች እንደተላለፉ አልገባኝም። ሲጀመር የመጣሁበት ወደ አሜሪካ ሄድኩበት ሪዝን ይታወቃል፣ ተነግሯል። ጋሽ ሙላቱን አስታጥቄን ፕሮግራም ላይ ዛጋ ለመታደም እና ዛም ታድሜ እንደምመለስ ነው። አብሮንም የነበረ ጋዜጠኛ ቡድን ነበር። ጋሚ ጋዜጠኞች በኩል የመጣ ሰውም ነበር። ይሄ ነገር ተዘግቧል ወይ የሳምንቱ ኢቨን ይዘገብ ነበር እና ምንን መነሻ አድርጎ ምን አይነት ፍንጭ ታይቶ ምን አይነት መረጃ ማስረጃ ተይዞ እንደወጣ በጣም ነው የሚያሳዝነው። የእውነት በመጀመሪያ ደረጃ እኔ ከሀገሬ ወጥቼ ለመቅረትም ለመኖርም ለደቂቃ ለሰከንድም አስቤው አላውቅም። በፊትም እንደዚህ አይነት አሳሰበው የለኝም። ስፔሻሊ አሁን እየሰራው እየሮጥኩኝ ያለሁበት ጊዜ ነው። እግዚአብሔር ይመስገን ሀገሬ ላይ ተከብሬ በሙያዬ ሰው ወዶኝ አክብሮኝ ከስራ ስራ መርጬ በጣም ደስ ብሎኝ እየሰራው ያለሁበት ጊዜ ነው። እርግጥ ነው በስራም በህይወትም አጋጣሚዎቻችን አንዳንዴ ከፍታ አንዳንዴ ዝቅታዎች ይኖራሉ። እንደዛ ወቅቶች ላይ የምትወስናቸው ውሳኔዎች ምናልባትም የሚያንገዳግዱ ሊሆኑ ይችላሉ። አሁን በጣም እየሰራሁበት ያለው ጊዜ ነው። ሌላም የነበሩትን ስራዎች ተዋቸው እና ወደ አሜሪካን ሀገር ልሄድ ሲል ከሁለት ከሶስት ድርጅቶች ጋር የማስታወቂያ ስራ ውል ተፈራርሜ ነው የሄድኩት። ጎን ለጎን የምሰራ የበጎ ተግባር ስራም ደግሞ አለማከናወንም። በቆይታዬ እንኳን በየጊዜ የተደዋወልን አብዴት እንደራረግ ነበር ያሉትን ሁኔታዎችም እና እኔ ለምን እንደተነሳ ሁሉ አላውቅም። በመሰረቱ ከሀገር ወጥቶ መኖር ወንጀልም ኃጢአትም አይደለም። ማንም ሰው በተመቸው በፈለገው መንገድ ሊወጣ ይችላል። ለትምህርት ሊሄድ ይችላል። ለኑሮ ሊሄድ ይችላል። በተለያየ መንገድ እኔ እንደው መሄድ እንኳን መፈልግ መኖር መፈልግባቸው አጋጣሚዎችም እንኳን ቢኖሩ እንደ ማንኛውም ወገኖች በህጋዊ መንገድ መኖር የምችል ሰው ነኝ። እንደ ማንኛውም ሰው ከዛ አልፎ ጥገኝነት የሚያስጠይቅ እንደዛ አይነት ንክኪ ውስጥ ለምን ሊገቡ እንደፈለጉ አልገባኝም። እግዚአብሔር በሚያውቀው በየትኛውም አቅጣጫ እኔ ከማንኛውም ከሚሉት አይነት ንክኪ የጸዳው ሰው ነኝ። እግዚአብሔርን አክብሬ ለሙያዬ ተገዝቼ ማገለግል እኔ የህዝብ ሰው ነኝ። ህዝብን ማገለግል ሰው ነኝ። ብዙ አደራም አለብኝ። ገና ብዙ መሰራ ወደፊት በጣም ብዙ ነገር የተቀበልኩኝ ሰው ነኝ። ገብተዋል። በገበና ሽልማት ወቅትም የተናገርኩት ነው። የገበና ሽልማትም ለእኔ ውለታ ነው ብዬ አስቀመጥኩት እና እያደረ የምመነዝረውም ነገር ነው። በጣም ብዙ ነገር ይጠበቅብኛል። ገና መንገዱ ላይ ነኝ ያለሁትኝ እና በጣም አዝኛለሁ። በጣም ብዙ መልካም የሚያስቡ ቅን ሰዎች ባሉበት ሁኔታም እንደዚህ ደግሞ ጥቂት ሰዎች ውሸት ማውራት የሚያስደስታቸው የሰውን ስም በተሳሳተ መንገድ ማጉደፍ የሚወዱ ሰዎች ደግሞ አሉ እና በጣም አፍሬያለሁኝ። የእውነት እኔ ከማዘንም በላይ ነው የሆነብኝ። አዎ ምናልባት እንግዲህ ከገመና ላይ መጥፋቴንም እንደ አንድ ኢሹ ተነስቶ ከሆነ እሱ ተነጋግረን ነው እሱ በጣም ተነግሮን አሚን
ወደ አሜሪካ በነበረኝ ጉዞ ላይ እሱን ከሐላፊዎቹ ጋር ተነጋግረን በዛ መልኩ እንዲሆን እኔ ሞጫ እንደውም ታስቦበትም የተሰራ ስራ ነበር። እንደውም አይታችሁት ከሆነ ወደ አሜሪካ ሀገርና ተላሳክም ሲሄድ ነው እንደውም የተቋረጠው። እሱን ተነጋግረን ያደረግነው ነገር ነው። እንግዲህ ከመጣው በኋላ መቀጠል ያለ መቀጠል ራሱን የቻለ አንድ ሌላ አጀንዳ ነው። በሱ ጉዳይ ላይ ብዙ ዲቴል ነገር ማውራት አልፈልግም። ምናልባት እሱ ላይ መጥፋቴን እሱ ላይ ለመስራቴን እንደ አንድ ኢሹ አድርገውም ከሆነ የሚያስቡት ስወጣ ተነግሮ ነው የወጣው። ላንዶም ከምናምን እንደምቆይ አሜሪካ ሀገር ይታወቃል። ተነጋግረን ነው በዛ መልኩ ስክሪፕቱን ይስተካከል ተደርጎ ነው የወጣሁት። ያንድ አመት ሁሌንም ጨርሼ ነው የወጣሁት። በመሰረቱ እስካም ሰለ ክፍል ድረስ የነበረን አግሪመንት። ከዛ በኋላ ያሉት ሌሎች ዲቴል ነገሮችን ግን መቀጠል አለመቀጠል የሚባሉት ነገሮች አሁን ብዙ ይፋል አድርጋቸው የምችላቸው ነገሮች አይደሉም። በጊዜው አብረን እናየዋለን። ግን ከዚህ በኋላ ባልኖርም ብኖርም ግን ኢትዮጵያ ውስጥ መኖሬን እንዲያውቁልኝ ይፈልጋለሁ። የተባለው ነገር ውሸት መሆኑን ምንም የሚገናኝ ነገር እንደሌለው ግን ለአድናቂዎቼ፣ ለወዳጆቼ፣ በመላው ዓለም ያላችሁ አክባሪዎቼ በጣም እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ። እኔ ሁሌም የህዝብ ሰው ነኝ። በየትኛውም ጽንፍ ከማንም ጋር አይደለሁም። እግዚአብሔር ነኝ። የእናንተ አገልጋይ ነኝ። ወደፊትም በጣም በብዙ ስራዎች ደግሞ እንገናኛለን። ብዙ ብዙ መስራት የሚጠበቅብኝ ወጣት ነኝ። ብዙ ህልሞች፣ ብዙ ራዕዮች አሉኝ ከፊቴ። ለአድናቂዎቼ፣ ለወዳጆቼ ከመላው ዓለም ነበር በዚህ ጉዳይ በጣም ተጨንቀው ሲደውሉልኝ የነበረው። አገሬ ላይ ነኝ ያለሁት። ወደ ነበረው ስራ ተመልሼ ስራ እየሰራሁ ነው ያለሁት። እንደ መኖር እንኳን መፈልክ እንደ ማንኛውም ወገኔ በህጋዊ መንገድ መኖር የምችል ሰው ነኝ። ጥገኝነት የሚያስጠይቅ ምንም አይነት ሪዝን የለኝም። እና በዚህ ወሬ ይሄ ነገር ከወጣ በኋላ የተደናገጣችሁም ወገኖቼ ካላችሁ በጣም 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 ነው ማዝነው። እና አትደናገጡ አለሁ። በብዙ ስራዬ ደግሞ ልክሳችሁ ላስደሰታችሁ እግዚአብሔር በሰጠኝ እድሜና ዘመን ሁሉ አለሁኝ አብሬያችሁ። እንደው ምንም አይነት አጋጣሚዎች ቢኖሩ እንደዚህ የሚወጡ ነገሮች ትንሽ ይረብሻል፣ ይገባኛል። በስሜ ሁሉ የተከፈቱ ብዙ ፌስቡኮች አሉ፣ እኔን የማይወክሉ የኔ ያልሆኑ ማለት ነው። እኔ ማላዝባቸው በዛ ላይ ደግሞ የሚተላለፉ ሮንግ የሆኑ ሜሴጆች ይኖራሉ። አንዳንዴ የሚገርም ግን መሲ አይደለችም እና ይህንንም አብሬ መግለጽ እወዳለሁ። እኔና እኔ ማዝበት እኔና እኔ ብቻ መልስና የራሴን መልክቶች ማስተላልፍባቸውን የራሴን ፌስቡክ በቅርቡ ይፋ አደርጋለሁ። እስካሁን ግን ባለው ሂደት ግን የሚተላለፉ ሮንግ የሆኑ ነገሮች መሲን የሚወክሉ አይደሉም እና ወገኖች እንዳትደናገሩ። እንግዲህ ሰዎች በመልካምም በፍቅርም ሊያደርጉት ይችላሉ፣ ግን በተዘዋዋሪ መንገድ ደግሞ የሚጎዳም ነገር ደግሞ ሊከሰት ይችላል እና እሱንም ነገር አትቀበሉት ነው የምለው። እና እንግዲህ ከባድ ነው። ስኬትን የምንመዝርበት የተለያየ ነገር ይኖራል። ስኬት ለእያንዳንዱ ሰው የሚሰጠው ራሱን የቻለ ነገር አለ። ለአንዱ ገንዘብ ማግኘት ነው፣ ለአንዱ በሙያ ሆነ ቦታ ላይ መድረስ ነው፣ ለአንዱ የሆነ ማለት ብቻ። በዛም አለው በዚህ ስኬት ብለን የምንጠራቸው ነገሮች አሉ። እንግዲህ በዚህ ሙያም ስታነሳው በእርግጥ ቀላል አልነበረም። ጉዞ ረጅም ነው፣ አድካሚ ነው። በየትኛውም የህይወት መስመር በየትኛውም የህይወት አጋጣሚ ላይ የምትሮጥበት የምትደክምበት ራሱ የቻለ ሰፊ የህይወት መስመር አለ የምትታገልበት ነገር። በቀላሉም የመጣም አይደለም። ሁሌም እናገራለሁ እግዚአብሔር አብሮኝ ስላለ ስላገዘኝ የኔ ድካምና ሩጫ አንድ ላይ ተደምሮ ውጤታማ ሆኗል። ብቻዬንም አይደለም፣ እሱን እንደ ትልቅ ነገር ማነሳው ነው። የራስ ጥረትም እንዳለ ሆኖ ማለት ነው። ላመንክበት ነገር መሞትን፣ ላመንክበት ነገር መስዋዕትነት መክፈልን፣ ለሙያ ዲሲፕሊን መገዛት፣ እነዚህ ሁሉ ተደምረው ናቸው አንተን እቺ ስኬታማ ሴት ብለው ሊፈጥሩ የሚችሉት። በተለይ በተለይ አሁን እንግዲህ ትላንት ከትላንት ወዲያ ይመስለኛል ከዛም በፊት በተወሰነ መልኩ እነዚህ ዜናዎች ወጥተዋል። መሰረት ጥገኝነት ጠይቃለች እንደዚህ ብሏል። ጋሽ ሙላቱ በዚህ ጉዳይ በጣም ነው የሚያሳስነው። እኔ በጣም ነው የማዝነው። እውነት ብዙ ስራዎች አሉብን በህይወታችን በዘመናችን ልናከናወን የሚገባን ብዙ ኃላፊነት አለብን። ጊዜው የስራ ነው፣ የሩጫ ዘመን ነው እና የራሳችን ሆምወርክ የቤት ስራ እንኳን ሰርቶ ለማለፍ ያለን ጊዜና ወቅት እንኳን አይበቃንም። በተሳሳተ መልኩ የሰውን ስም አሳስኔት ለማድረግ እንደዚህ መሮጥ ብዙ አይጠቅምም እና በእውነት ይህን ባደረጋችሁት ሰዎች በጣም አዝኛለሁ፣ በጣም አዝኛለሁ። እውነቴን ነው። በዚህ ጉዳይም ተጨንቃችሁ ደግሞ ከመላው ዓለም ጭንቀታችሁን ላካፈላችሁኝ ወገኖች እግዚአብሔር ያክብርልኝ። ፍቅራችሁ ነው ይህን ያደረገው እና አሁንም ደግሜ የምናገረው አሁን ሀገሬ ላይ ነኝ ያለሁት፣ ስራዬን እየሰራሁ ነው። በጣም ሮጥበት ብዙ የምባክንባቸው ብዙ ነገሮች አሉ እና አትደናገጡ። ከእውነት የራቀ ውሸት ነው እንዳታምኗቸው የሚል መልእክት የማስተላለፍ ነው የምፈልገው። አመሰግናለሁ።